የተወደዳችሁና የተከበራችሁ ለምናደንቃችሁ የኪነጥበብ ሰዎች እንደዚሁም የሀገራችን የሚዲያ ተቋማት አመራሮች፣ ጋዜጠኞች እነሆ ይህ ወረርሽኝ በሀገራችን ከተከሰተ ጊዜ ጀምሮ እንደምናስታውሰው መጋቢት 17 ቀን ይሄ ኮሚቴ ተመስርቶ በጠቅላይ ሚኒስትር ጽህፈት ቤት፣ በባህልና ቱሪዝም ሚኒስቴር እና በጤና ጥበቃ በጤና ሚኒስቴር አማካኝነት ኮሚቴው ተደራጅቶ ጥሪ በተደረገላችሁ ጊዜ የኪነ ጥበብ ሰዎች ምንም ሳይከፈላችሁ የወገናችንና የሀገራችን የህዝባችን ችግር እና የወረርሽኙ አደገኝነት ብዙ ሳንነጋገር ብዙ ሳንሰበሰብ በጥቂት ቃላት ብቻ ተገናኝተን በጣም ትልቅ ስራ መስራት የሚያስችል የልብ መገናኘት በመፍጠራችን በጣም ታላቅ ስራ ሰርታችኋል። ወገኖቻችንን ለመታደግ ትልቁ ከወረርሽኙ ባህሪ አኳያ ቁልፉ ጉዳይ አስተምሮ ነው፣ ግንዛቤ ማስጨበጥ ነው። ግንዛቤ ለማስጨበጥና ለማስተማር ደግሞ ትክክለኛዎቹ ተቋማትና ቦታዎች ኪነ ጥበብ እና ሚዲያ ናቸው። ስለዚህም ኪነ ጥበብና ሚዲያ ተዋህዳችሁ በመስራታችሁ እጅግ የሚያኮራ የሚያስመሰግን ተግባር አከናውናቸዋል። የቴሌቪዥን ስፖቶች፣ የሬዲዮ ስፖቶች እና ሙዚቃዎች በአጠቃላይ ወደ ሚዲያ የቀረቡ ብቻ እኔ ባለኝ መረጃ ከ83 በላይ ስራዎችን ሰርታቸዋል። ሚዲያው ጊዜ መድቦ የአስተምሮ ስራውን በሰራበት ጊዜ የሁለት ወር የሁዳዴን ጾም ከዚያም አልፎ የትንሣኤ ሰሞን እንዲሁም የረመዳንንና የኢድ አልፈጥርን በዓል ተንተርሶ በሰራቸው ስራዎች የእናንተም አሻራ በጣም ጉልህ ነበር። ስለዚህ በዚህ አጋጣሚ ምንም ሳይከፈለን የወገንና የሀገር ውለታችንን ለመዋል አስተዋጽኦ ስላበረከታችሁ ሁሉም የሀገራችን አርቲስቶች፣ የኪነ ጥበብ ሰዎች እንደየሙያ ዘርፋቸውና ዝንባሌያቸው አስተዋጽኦ ያበረከቱበት ስለሆነ በዚህ በአዲስ አበባ የምትገኙ ታላላቅ ባለሙያዎች ብቻ ሳትሆኑ ከተለያዩ ክልሎችም እንደዚሁ በበጎ ፈቃደኝነት ልዩ ልዩ ስራዎች ተልከው ወደ ሚዲያ እንዲበቁ ተደርገዋል። ስለዚህ ከሁሉ አስቀድሜ በዚህ ስራ ላይ ለመሳተፍ በራሳችሁ ተነሳሽነት እንዳንድ ሰው አስባችሁ ሙያችሁን በማበረከታችሁ ታላቅ ስራ በመስራታችሁ የኪነ ጥበብ ሰዎቻችንን እጅግ ታላቅ አክብሮት ያለን መሆኑንና በዚህ አጋጣሚ በመቼውም ጊዜ ቢሆን ኢትዮጵያውያን ችግር በገጠመን ጊዜ ሁሉ አንድ ሆነን እንደምንቆም በየሙያችን እንደምንዘም ያረጋገጣችሁና የቀድሞ ትውልድ ኢትዮጵያ በተቸገረችበት ጊዜ ሁሉ አንድ ድምፅ ሆኖ እንደ አንድ ሰው የተመመ መሆኑን አስታውሳችሁ ታሪክ እየደገማችሁ በመሆኑ ታላቅ ምስጋና ላቀርብላችሁ ወዳለሁ። ጋዜጠኞቻችንም ሚዲያዎቻችንም ሁሉም የግል ሚዲያዎችም የህዝብ ሚዲያዎችም በማዕከል ያሉ በክልል ያሉ ሁሉም ርብርብ አድርገዋል። ከዚያም አልፈው ጋዜጠኞቻችን እና የሚዲያ አመራሮቻችን ሰሞኑን ደግሞ ሁኔታውን ገምግመው በህብረተሰብ ውስጥ በመገኘት
በተለያዩ የወረዳ ከተሞች ጭምር እየተንቀሳቀሱ ህብረተሰቡን እያስተማሩ ይገኛሉ። እንግዲህ ምንም እንኳን ያስተምሮ ስራ ብንሰራም የመከላከል ስራ ብንሰራም የጸጥታ መዋቅሩ ቢለፋም የጤና ባለሙያዎቻችን ታላቅ ተጋድሎ ቢያደርጉም አመራሩ ቢረባረብም አሁን የምንገኝበት ወቅት ደግሞ ወረርሽኙ የዛሬ 3 ወር ከነበርንበት በእጅጉ ከፍተኛ ደረጃ ላይ የደረሰበት ወቅት ላይ ነው የምንገኘው። በየቀኑ በወረርሽኙ የተጠቁ ወገኖች ሪፖርት በጣም በከፍተኛ ደረጃ እየጨመረ ያለበት በአንድ ቀን ብቻ ህይወታቸውን በዚህ ቫይረስ ወረርሽኝ ምክንያት የሚያጡ ወገኖች ቁጥር እየጨመረ የመጣበት እና ፈተናው በእጅጉ የበረታበት ስርጭቱም በሁሉም ክልሎቻችን የተስተዋለበት የታየበት እና ጉዳቱ በእጅጉ እየከፋ ያለበት ጊዜ ላይ ነው የምንገኘው። ከምንም በላይ ደግሞ በመዲናችን በአዲስ አበባ ያለው መረጃ ሁላችንም እንደምንገነዘበው በጣም ከፍተኛ የሆነ ነው። ስለዚህ የሰራነው ስራ እንደተጠበቀ ሆኖ የለፋነው ልፋት እንደተጠበቀ ሆኖ አሁንም ወገንን የመታደግ ህዝብን የመታደግ ተግባራችንን አጠናክረን መቀጠል እንደሚገባን እንጂ ልፋታችንን ቆጥረን ችላ ማለት እንደማይገባን የሚያመላክት ነው። በመሆኑም ባስተምሮ ስራ የተሰማራን የሚዲያ ሰዎችና የኪነ ጥበብ አካላት ምናልባትም እዚህ ጊዜ ላይ ቆመን ልንመክርና ልንዘክር የሚገባን ነገር ቢኖር እስካሁን ያስተማርነው አስተምሮ ያደረሰን ደረጃ አድርሶናል። ይሁን እንጂ በየዕለቱ የሚጠቁት ወገኖቻችንና ህይወታቸው የሚያልፈው ወገኖቻችን ቁጥር እየጨመረ በመሆኑ የመቀነስ አዝማሚያ ሳይሆን የመጨመር አዝማሚያ ያለው በመሆኑ ቀጣዩን ጊዜ እግጠኛ ሆነን መናገር የምንችለው በጣም መስራት እንደሚገባን እንጂ በምን ያህል ደረጃ ልንቆጣጠረው እንደምንችል እግጠኛ ሆነን መናገር አንችልም። ስለሆነም እዚህ ጊዜ ላይ ቆመን ማሰብ ያለብን በተለይ ህዝብን በማንቃት በማስተማር ላይ የተሰማራን አካላት ባስተምሮና በግንዛቤ ፈጠራ ስራዎቻችን ላይ ምን አይነት ለውጥ ማድረግ ይገባናል? ምን አይነት የስልት መቀየር ማድረግ ይገባናል? ምን አይነት ዘዴ መከተል ይገባናል? ብለን የሚዲያ ሰዎች ልንጨነቅ ልንጠበብ ይገባል። የኪነ ጥበብ ባለሙያዎች ጥበባችሁን ተጠቅማችሁ ዘዴ ቀይሳችሁ ወገኖቻችንን የመታደግ ሌላ ምዕራፍ ላይ ስለምንገኝ ለዚህ ምዕራፍ የሚመጥን እውቀት የሚመጥን ግጥም የሚመጥን ስፖርት ወይም ደግሞ የገጽ ለገጽ አስተምሮ ወይም ሌላ መንገድ ለመቀየስ እንደገና መነሳት ያለብን እንጂ ጥቃችንን ፈተን ደክሞናል ብለን ልንቆም አይገባም የሚል ሐሳብ አለ። ምክንያቱም በኮቪድ-19 መከላከል አኳያ በእኔ እምነት ሜዳ ሜዳውን ሄደናል፣ ለምለም አካባቢውን ሄደናል፣ አሁን አቀበቱን ጀምረናል፣ ዳገቱን ጀምረናል። ሜዳ ሜዳውን ሮጠን አስተምረን አቀበቱ ላይ ደከመን ብለን ምንቆም መሆን የለብን። በአቀበት በዳገት የምንፈተን መሆን የለብን። ተፈትነን ስጣችንን ከፈታን አንደኛ ራሳችን፣ ሁለተኛ ቤተሰቦቻችን፣ ህዝባችንና ሀገራችን ችግር ውስጥ መውደቃቸው አይቀርም። የከፋው ጊዜ እንዳይመጣ ልብ ለልብ ተገናኝተን እንደጀመርነው አሁንም ልብ ለልብ ተገናኝተን እጅ ለእጅ ተያይዘን ይህንን ምዕራፍ ዘዴ ቀይሰን መላ ቀይሰን ልንሻገረው ልናስተምር ህዝባችንን ግንዛቤ ልናስጨብጥ ልናነቃ እግረ መንገዱንም ኪነ ጥበብም በዚሁ ሂደት ሚዲያም በዚሁ ሂደት የሚያድጉበትና ለወገናቸው በጣም የሚቀርቡበት ጊዜ ስለሆነ ይህንን ምዕራፍ የለውጥ ምዕራፍ አድርገን ማየት ይገባናል የሚል ሀሳብ አለ።
አሁን የምንገኝበት ወቅት ወረርሽኙ በዚህ ደረጃ የሚገለጽ ሆኖ ፈተናው ሁለንተናዊ ነው። ፈተናው ማህበራዊ ነው፣ ኢኮኖሚያዊ ነው፣ ፖለቲካዊ ነው። ፈተናው የጤና ብቻ ነው። ስለዚህ እነዚህን ፈተናዎች የምናልፈው የዛሬውን ብቻ ሳይሆን የነገውንም ስራ እየሰራን ነው። ከዚህ አኳያ የነገው ስራችን ወረርሽኙ ኢኮኖሚያችንን አዳሽቆ ኢኮኖሚያችንን ጎድቶ ከኮቪድ-19 በኋላ ከወረርሽኙ በኋላ የምትኖረዋን ኢትዮጵያን አስከፊ ገጽታ ምስቅልቅሏ ይወጣ አድርጎ እንዳይሄድ በሁሉም ዘርፍ ርብርብ ማድረግ ይገባል። ከዚህ አኳያ መርሃችን ምንድን ነው? ኮቪድ-19ን እንከላከላለን፣ እዚያው ሳለም እናመርታለን፣ እዚያው ሳለም ለነገው ትውልድ የሚበጀውን የአረንጓዴ ልማት ስራችንን እንቀጥላለን፣ ችግኝ እንተክላለን፣ አሻራችንን እናኖራለን፣ አረንጓዴ አሻራችንን ማለት ነው። ስለዚህ የክቡር ጠቅላይ ሚኒስትራችን ጥሪና ፕሮጀክት የሆነውን የአረንጓዴ አሻራ ባለፈው ዓመት 4 ቢሊዮን ችግኝ ተክለን በዓለም ደረጃ የሚያስደምም ስራ መስራታችን እናስታውሳለን። ዘንድሮ ደግሞ 5 ቢሊዮን ችግኞችን ለመትከል እቅድ አቅደን ችግኝ አዘጋጅተን ጣቢያዎችን አዘጋጅተን በበቂ ዝግጅት ከባለፈው ትምህርት ወስደን በበቂ ሁኔታ የተዘጋጀን ቢሆንም ወረርሽኙ ተከስቶ እየፈተነን ይገኛል። ስለዚህ እኛ ኢትዮጵያውያን ፈተና የማለፍ ብቃት አለንና ወረርሽኙን እየተከላከል አረንጓዴ አሻራችንን እያኖር ለነገ ትውልድ ለነገይቱ ኢትዮጵያ የተመቸ ሁኔታ እንፈጥራለን። ስለዚህ በዚህ አጋጣሚ አሁንም ደግሜ የኪነ ጥበብ አመራሮች አባላት እና የህግ ብራ ኃይሉ አባላት ይሄንን ጥሪ አጣጥማችሁና አዋህዳችሁ የማስተማርንም የኪነ ጥበብንም ስራ የሚዲያንም ስራ አሻራ የማኖርንም ስራ አጣጥማችሁ አናባችሁ እና አዋህዳችሁ ለመስራት ስለተነሳችሁ ለማስተማር ስለተነሳችሁ ለተሰራው ስራ ታላቅ አክብሮትና ምስጋና ያለ መሆኑን በመግለጽ የቀጣዩ ምዕራፍ ፈታኝ ነውና አረንጓዴ አሻራችንን እያኖርን ወረርሽኙን የመከላከል ስራችንን እናስቀጥላለን። ሁልጊዜም ምስጋናችንን እናቀርባለን። አንድነታችንና አብሮነታችን ይቀጥላል። ኪነ ጥበብ ለዚህ ግንባር ቀደም ሚና እንደምትጫወት ምንም ጥርጥር የለኝም። አመሰግናለሁ።